أستاذ إيبيت بسوشيال ميديا كسيتوش كسي تكاكف مياساي فيديو تلقوال أو نجري ورد ملكاتشوشي زيغار ونمت ملكاتو نجري تكاكفوال أستاذ إيبيت جفرابيتي قبال يقولانا سيتوش كالكو تشبولي وورال أبروشي بلال يتتال يزنانال بتأهم بزوج يا أستاذ إنك معارك تسطوه شوال نجركن أون أستاذ ميبالو معارك لما أنه مستطع اللبت من سلمي سارونو يهم تياك أسري كم تقبل يا عالم ميدياني أنت أشوف مليون وربالة هابت أستاذ السلام عليكم ورحمة الله وبركاته ودنا تكبرات نجاح ميديا تكثرت يا وجهنا من الله شو اللي هو الله شو نسلم يالله زارين بدك قامي بليلا فيديو تقرأي ثنا لزاري جل الله شكر في فيديو بركات وتشاتو سوشيال ميديا اللي متاقوت أستاذ نو تلاقيك في فرابي توش بمقبات بركات تاسي توشين كتشل ما هيوت وده برهان هو تشكر جرنا نديهم يتشكروا سوتشين أكمل كم وتشين بمرات يميتاوك بتأم في مسي هنا أستاذ نو ين أستاذ ماك على بيا راس بتالي سوشيال ميديا متكم زو تشاتو ستكابا برو تمركي تشالو بتأم ميجرم سنان دالو وكياتهم سيتوتشين كتشل ما هيوت وده برهان هيوت سلوت وده إسلام تشكبا متاوت نجمع كم دهون أقلو نجر كنس لزي أستاذ بزي سو استعرف كان በጣም መጥፎ ነገር ተለቀቀው ማለት ነው የተለቀቀው ነገር እነት ነው ወይስ ሐሰት ነው የሚለው ነገር በዛሬ ቪዲዮአችን ላይ ምንመረከት ይሆናል ማለት ነው የተለቀቀው ቪዲዮ ይህ ኡስታዝ ጭፈራ ቤት ውስጥ ከሴቶች ጋር ሲተቃቀፍ ቪዲዮ ተለቀቆበታል የተለቀቀው ቪዲዮ ምን አይነት ቪዲዮ ሙሉ ቪዲዮስ የት ነው ያለው የሚለው ነገር በዛሬው ቪዲዮ ላይ ማስመረከታችሁ ይሆናል ከዛ አልፎም ስለዚህ ኡስታዝ አጭር የሆነ የህይወት ታሪኩንም አስመረከታችኋለሁ እሱን ከሰማን በኋላ የተፈጠረው ነገር ምንድነው እነ ጭፈራ ቤት ገብቶ ይሄን ያክል ኡስታዝ يعني مثل أستاذ كسيتوش كتكاكفول سكرين لا إنجري هنا من ملكته ويتكسته ونجر بتو سلام انجلا ساجاتشو مولو فيديو تملكته على تشو من دنا يتكهيد عليه ونجر كسمون بتأم بزوج سيسربوت سيتشوت انديت أستاذ هنا سيتو تشنج فرابي تكفلة انديت دعوة يا درك كم تلنا لنا نجركن متى درك ونجر كوشاشة درجتنا أنت ليبا أنت منامن يالو بتأم بزوج سيسربوت نبرة ونتي أستاذ فرابي توس سيتو تشن أكفل يما هون ترقيت فالسموال الله سبحانه وتعالى فتبينوا سلالا عند النقر كسر مساراته مرقا قد سلال لبن بزاري فيديو لا يتفتروا النقر نعلوا النقر مني مسلال يميون النقر بتنتهى ما أقرب الله شونا ما ترى هلا شو فيديون لايك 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 ما رجعت شونا ترى سونا أنت لايك استدرجت فيديو بكفتن يوم تاسير ميسراج عنديهم دقمو بتأم بزوج يهم الرجال ده ساتشو يقبل ياو ما أقصر الله باتشو قدي ثا ما ترى لايك استدرجت سلام ميسراج لايك يا درجات شو عندي سراج أكزوي ما ترى أهم بقى التودة فيديو أمريكا وش أوروبا وش نا إذا مسحت أو تما عبارات وش مفلجوت كل فسوا يا عالم ميديا يعني تشاو مليون وربالهابت أستاذ السلام عليكم ورحمة الله وبركاته ودي نجح ميديا تكتاتاوج انو زارين بأدس الناس قرام فيديو داقم تقنيتنان الحمد لله بزاري فيديو اتشين بتلايو سوشال ميديا اوج بزوجين يعني قرر ياسكوتا اسقرامي بالهابت استاذ كمالي جابك ابلوان يزين استاذ دبك علامانا اونا تاونا قالت اللان هلاتشو مستاشون يمفتشو بات اسقرامي كستات بزي فيديو تملكت اللاتشو فيديوون لايك لايك بمارقن جمرو بسم الله ودي تملكاتوچي لان انت داعي وينم استاذ مالت ترقمو مندنو او بزوج استاذ مالت مسجد تقمطو دعوه يميادرك عليام قران يمياقرا كزيوچ منم مين اندللو ادرغو يملكتالو اونتاو گن كزي راكنو عند داعي استاذ وينم ممهر لمبال ماهبراوي گديتاو موطات ينوربتال مكنياتهم يداعي منا يتنعهم آكال من شفن سلم ماتشل بزارة فيديو ايه لألم مسلموش تمساليت ليهوني ميتشلن تككلنيا يداعي انت مسفرتن ياموال لا أستاذ استوقع اتشوالو فيديو ونسك فسامينا وكتاتا لي موكرو يهيتش دنيا فتنا وبزاب الزمن وداناوش ببلقنا ناقوشاشا درقيتوش بتوكلو بت كان مؤمن هنا مشيت كافر يمهون سووش بتوراكتو بت سوّج تفطروا يتوطّجوا تفطّجوا بتدانا جربت يان قدمت يتقفون هزبوج زمن لما ملس بميدك جربت أسجنا كيو أسر عندنا ساعة لي الله سبحانه وتعالى لمسلموج تصفاني مساتو كتشن كيلك بسرعتني ما بسرو جعنا وتدروشن بيا وطويلكال أو كنزيم جعنا إسلام وتدروش مهكل مليون وربالهابت أستاذ إبيت ليو عنده تمثال ثاوي داعينو لمهون أستاذ إبيت ما نو من اسمي أدركنو بتلاقي سوشيال ميديا وش يهين أكل من نجا جري هونو
أستاذ إبيت ليو وينم بتككلن يا مولسمو إبيت إروان بن إبراهيم أستاذ إبيت بماليزيا موجودام شاه كتما بسرزتي سماني رات كما هكلن يا إنو درجة بيت سويت ولا دسيون بأرجتهم كفتن يا هو تطور رجنا سلفوال بوتاتنا زمنو የፋይናንስና ኢንቨስትመንት ቢዝነሶች ላይ ተኮረ ስለነበረው የዩኒቨርሲቲ ተማሪ በነበረበት ወቅት የተለያዩ ንግዶችን ይመካከር ነበር። በአላህ ፍቃድ ከፑትራ ማሊዣ ዩኒቨርሲቲም በጥሩ ውጤት ተመርቋል። ኡስታዝ ኢቤት ከዩኒቨርሲቲው በኋላ በቀጥታ ወደ ንግዱ ዓለም ነበር ያቀናው። በፋይናንስና ባንኪንግ ስራ የተለያዩ ተቋማቶች ላይም ሰርቷል። የተሻለ ስራ ለምድና የገንዘብ አቅሙን ካገነባ በኋላ ህልሙን ኦን አድርጓል። ኢቤት ሊዮ ቢዝነስ ግሩፕ የተሰኘን ኢንቨስትመንት እና ማኔጅመንት ላይ ያተኮረ የሆነ የግል ድርጅት ለማቋቋም ችሏል። ብዙም ሳይቆይ በንግዱ ዘርፍ ስኬታማ የሆነ ግለሰብ ከመሆን አልፎ ሀገራዊና ዓለም አቀፋዊ ኢንቨስተር ለመሆን የቻለ ድንቅ ኡስታዝ ነው። ይሁለገብ ኡስታዝ ያለውን ገንዘብ ዲኑን በመካደም ተግባራዊ ዳዒነቱን በተግባር ያሳየ ሲሆን መች እንዴት ለምን ወደዚህ ተግባሩን ተሰማራ እንመለከታለን። ይህ ኡስታዝ ለዓለም ተምሳሌት ሊሆን በሚችል ደረጃ የዳዕዋንና ኡስታዝነትን ትርጉም በተግባር ገላጭ ሆኗል። አልহামዱሊላህ ምስኪኖች ጋር ይውላል የታመሙን ያሳክማል አቅመ ደካሞችን ይደግፋል በየጎዳናው የህይወት መከራን ለመጋፈጥ ገላቸውን በመሸጥ የሚተዳደሩን በርካታ ህዝቦች ከጨለማ ወደ ተስፋኛው ህይወት ያሸጋግራል። የኡስታዝ ኢቤት በተለያዩ ሶሻል ሚዲያዎች የሚሊዮኖች ተከታይ ባለቤት ሆነው ማንንም ይሁን ማን ሰውን አይነቅም የሰውን ሞራል ይጠብቃል። ሰዎችን ከጨለማ ህይወት ወደ ብርሃን ለመመለስ ቅድሚያ ህይወታቸው እንዲበላሽ ምክንያት የሆነባቸው መሰናክል ይቀርፍላቸዋል። አዎ ኡስታዝ ኢቤት የሚለይ ገራሚ ስብዕና የተላበሰ ዳዒ ነው። ጭፈራ ቤት ይገባል። የጎዳና ሴቶች ጋር ቁጭ ብሎ ያወራል። አብሯቸው ይበላል፣ ይጠጣል፣ ይዝናናል። ይህን ሁሉ የሚያደርገው ለምን ሲሆን? በሰሞኑ ኡስታዝ ኢቤት ሊዮ የተለያዩ ወንጀላዎች ቀርበውበታል። ከነዚህ መካከል ሴቶች ጋር ይተቃቀፋል፣ ጭፈራ ቤት ገብቶ ዝሙት ይፈጽማል፣ የሴቶች ኡስታዝ፣ ሌባ፣ አጭበርባሪ እንሂና መሰል ስም የማጥፋት ዘመቻዎች ተከፍተውበታል። ኡን ኡስታዝ ኢቤት ይህን ወንጀል ፈጽሟል ወይንስ እውነታው ምንድነው? በመጀመሪያ ደረጃ ኡስታዝ ኢቤት ይህን ማንም ያልሰራው መልካም ተግባር የሚፈጽመው ከማንም ምንንም ጠብቆ አይደለም፣ ከአላህ ቢሆን እንጂ። ገንዘብ አለው፣ የተሟላ ቤተሰብ አለው፣ አልሐምዱሊላህ ጥሩ የሚባል ደረጃ ላይ የሚገኝ ኡስታዝ ነው። ነገር ግን ጉዳዩን አልተረዱ በርካታ ኢስላም ጠላት ኃይሎች የተዛባ መረጃ በሶሻል ሚዲያዎች ላይ ሰራጭተዋል። ከነዚህ መካከል ኡስታዝ ኢቤት በሶሻል ሚዲያ ከሴቶች ጋር ሲተቃቀፍ የሚያሳይ ቪዲዮ ተለቋል። አዎ በእውነታው ከነዚህ ሴቶች ጋር ተቃቅፏል። ግን ስለነዚህ አቅፏቸዋል ስለተባሉት የተናገረው ንግግር ቆርጠው ማሰራጨት ለምን ፈለጉ? ሙሉ ቪዲዮውን እንመልከት። ወር ተመልካቾቼ ኡስታዝ ኢቤት ሊዮ እንግዲህ ምን መለከተው ከሴቶች ጋር ያወራ ነው የሚገኘው። ያው ለተለቀቀው ቪዲዮ ላይ ነው ምን መለከተው እንግዲህ የመከራቸው ነው። አሁን መንገድ ላይ ናቸው ያሉት እንግዲህ በዙሪያ ያሉትን ተመልከቷቸው እነማን እንደሆኑ ያወሩ ነው የሚገኘው የመከራቸው ነው። እንግዲህ ወር ተመልካቾቼ እዚህ ጋር ነው እንደምትመለከቱ እንግዲህ ተቃቅፈዋል ኡስታዝ ኢቤት ያው የየተመለከታችሁት ነው እንግዲህ ተቃቅፈዋል። ይሄ ቪዲዮ ነው ሶሻል ሚዲያ ላይ ተለቀቀው ማለት ነው። ኡን ኡስታዝ ኢቤት ከነዚህ ሴቶች ጋር ተቃቅፈዋልን? እስኪ እንመልከት በደንብ። ወደ ተመልካቾች ቪዲዮ እንደምትመለከቱት ነው ኡስታዝ ኢቤት ከሴቶች ጋር ሲተቃቀፍ ብሎ ቆራርጦ የለቀቁት ቪዲዮ ይሄው ነው። በቅድሚያ በጣም የሚያሳዝነው ነገር እነዚህ የምትዋቸው ሴት የሚመስሉት በእውነታው ሴት አይደሉም። እና ምንድናቸው እንደምትሉ አውቃለሁ። እኒህ ከወንድነት ወደ ሴትነት ራሳቸውን ያስቀየሩ ወይንም ትራንስጀንደር የተመሳሳይ ጾታ አባላቶች ናቸው። ግን አልহামዱሊላህ በኡስታዝ ኢቤት ሰበብ ወደ እስላም የተመለሱ ወንድሞቻችን ናቸው። እነታው ወላሂው ነው። ኡስታዝ ኢቤት ጾታቸውን ከወንድ ወደ ሴትነት እንዲሁም ከሴት ወደ ወንድነት ያስቀየሩ በርካታ ወጣቶችን ወደ ድሮ ገጽታቸው እንዲመለሱ የሂዳያ ሰበብ የሆነ ጀግና ኡስታዝ ነው። አያችሁ ስለማንም ምንንም ጉዳይ ሳታጣሩ ማውራት ምን ያህል ዋጋ እንደሚያስከፍላችሁ። ይሄን ኡስታዝ
በመጥፎ ነገር ተጠራጥራችሁ በተለያዩ ሶሻል ሚዲያዎች ስትሰርቡት ስትንጓጡት ስትታችሁት የነበራችሁ ሰዎች ተውበት አድርጉ ኡስታዝ ቤት አልহামዱሊላህ ጠላቶቹ የተንጫጩኳ ይሄን መልካም ስራውን በፍጹም ሳይያቆም ለረጅም አመታት የሰራ ጀግና ኡስታዝ ነው አላህ የሱን ጽናት ጀግንነት መልካምነት ለኛም ይወፍቀን አሚን ወርተመልካቾች እንግዲህ ቪዲዮን ተመለከታችሁት ይሄን ይመስል ነበር ሐቂቃ በጣም ብዙዎቻችን ነገሮችን ሳናጣራ ነው ዘለን የሰው ዕርድ ላይ ወይንም የሰው ክብር ላይ ፍጥ ምንለው እንደተመለከታችሁት ነው እንግዲህ ኡስታዝ ኢቤት ሊው ይሄን ሁሉ መርካም ተግባር የሚያደርገው ከሰው ምን ፈልገው አይደለም ያላህ ሱብሃነሁ ወተዓላን ፍቅር ያላህ ሱብሃነሁ ወተዓላን እዝነት ለማግኘት ብሎ ነው ይሄን ሁሉ መርካም ነገር የሚያደርገው ኡስታዝ ኢቤት ባልሀብት ሚሊዮነር ኡስታዝ ነው ምንም አይነት የገንዘብ ችግር የለበትም በጣም ብዙዎች በማገዝ በመርዳት የሚታወቅ ነው ነገር ግን እንደተመለከታችሁት ነው ሶሻል ሚዲያ ሰው አንድ ነገር ጫፍ ይዞ ነው የሚያሯሯጠው ሐቂቃ በጣም ልብ የሚሰብር ነገር ነው የብዙዎች አህዋል ሶሻል ሚዲያ ላይ ይሄን ይመስላል አጭር ቪዲዮ ወይንም ደግሞ ምንም ሐሳብ የማይገልጽ ቪዲዮ ይለቁና ከዛ በኋላ ኡስታዙ ከሴት ጋር ታየ ኡስታዙ ጨፈረ ኡስታዙ ጠጣ ኡስታዙ እንደዚህ ያደረገ አስለም በመጀመሪያ ሙሉ ቪዲዮ መመልከት ያስፈልጋል ሲቀጥል ነሚማን መራቅ አለብን ይህ ኡስታዝ ያላደረገው ነገር ሌላ ሰው ሂዶ አንተ ኡስታዝ እቤትና ይሁ አይደለ ጭፈራ ቤት ሆኖ እንደዚህ ያደርክ ቪዲዮ ማሳየት ያ ቪዲዮኮ ሙሉ ቪዲዮ አይደለም ወይንም ደግሞ ኡስታዝ እቤት ራሱ የተናገረው ንግግር አላስገቡበትም ድርጊቱን ብቻ ነው በሰዓቱ የነበረው ነገር ያስተላልፎ የነበረው ለማንኛውም ወርተብካቾች ኡስታዝ እቤት ከሴቶች ጋር ጨፍሯል የተባለበት ቪዲዮ ይሄን ይመስላል ሐቂቃ በጣም ያሳዝናል በጣምም ያሳፍራል ሰዎች በምን ያክል ደረጃ ነገር ለማሯሯጥ ፍቅር እንዳላቸው ጉጉት እንዳላቸው ነው የሚያሳየው በመጀመሪያ ደረጃ ኡስታዝ ኢቤት ሊው አልহামዱሊላሂ ረቢል ዓለሚን በጥሩ ሙረቢዎች በጥሩ ኡስታዞች ተገጽሶ ያደገ ምርጥ ኡስታዝ ነው እንደዚህ አይነት ተርካሻ ነገር ላይ የሚወርቅም አይደለም አላህ ይጠብቀዋል ወደፊትም ኢንሻአላህ ሲቀጥል እነዚህ እስከ ለምትመረከቷቸው ሴት የሚመስሉ ኡስታዝ ኢቤት ያቀፋቸው ሴቶች አይደሉም ወርተመልካቾች በእውነታው ኡስታዝ ኢቤት ሊው አቅፏቸዋል የተባሉ ሴቶች እዚህ ስክሪን ላይ ምንመለከታቸው ወይንም ሲተቃቀፍ ምናየው ምንመለከተው ኡስታዝ ኢቤት ሊው እነዚህን ሴቶች በፍጹም አላቀፈም እና ማንንም ያቀፈሩት ትሻላችሁ እነዚህ ስክሪን ላይ ምትመለከቷቸው ሴቶች አይደሉም ወላህ አይደሉም በእውነታው እነዚህ ጾታቸውን ያስቀየሩ የተመሳሳይ ጾታ አባላቶች ወይንም LGBTQ community አባላቶች ናቸው اعوذ بالله من الشيطان الرجيم በምን ያክል ደረጃ ብትጠረጥሩት በምን ያክል ደረጃ ክብሩ ዝቅ ብታደርጉት ነው ኡስታዝ ኢቤት ሊው ሴቶችን ያቀፋል ከዚህ ኡስታዝ ተጠንቀቁ ብላችሁ የተለያዩ መረጃዎችን በሶሻል ሚዲያ ላይ ምታሰራጩት ኢንስታግራም ገጹ ላይ ፌስቡክ ገጹ ላይ ሲለጥፈው ጽፎታል እኮ እነዚህ ከተመሳሳይ ጾታነት የተመለሱ እንዲሁም ጾታቸውን ያስቀየሩ ትክክለኛ ወንድ የነበሩ ፍጥራቸው ወንድ የነበሩ ናቸው አሁን በአላህ ፍቃድ ዳግም ወደ እስላም ተመልሰው ሙሉ በሙሉ ጾታቸውን ያስመለሱ ናቸው ብሎ ለጥፎታል እኮ ነገር ግን ያቺን ንግግሩን ቁርጥ አርጋችሁ የምትመቻችሁ ብቻ ንግግር ለጥፋችሁ በጣም ብዙዎችን ያዘለማችሁ ሰዎች አላችሁ አላህ ይቅር ይበላችሁ ተውበት አድርጉ ሐቂቃ በአካል ማግኘት እንኳን ባትችሉ በተለያዩ ሶሻል ሚዲያ አማራጮች ይቅርታ ልጠይቁት ይገባል የሰውን ክብርን የነካችሁት ሰውየው ባልዋለበት ነው ያላችሁት ኡስታዝ ኢቤት ሊው ጭራሽ እንደዚህ አይነት ነገር ላይ ሊወድቅ በፍጹም የማይሆን ነገር ነው ሴቶችን ያቀፋል ታላላችሁ ከሴቶች ጋር ይጨፍራል ከሴቶች ጋር ኸምር ይጠጣል በጣም ይገርማል ሌላው ይቀር ጭፈራ ቤት ሂዶ ዳዓዋ ማድረጉን ያወገዘም አለ በጣም ይገርሙ ነገር ሶሻል ሚዲያ ተቀምጦ ኡስታዝ ኢቤት ሊው በየምሽቱ እየገባ ጭፈራ ቤት የሚገኙ ሐቂቃ ጨለማ ህይወት ላይ ያሉ እህቶቻችንና ወንድሞቻችንን ወደ እስላም በማምጣቱ ብቻ የተቃጠለ የተናደደ ሙስሊም አለ እንዴት ጭፈራ ቤት ይገባል ሐራም እኮ ነው ይላል እሱ ሶሻል ሚዲያ ተቀምጦ ስንቱን ሲያተራምስ ይዋል እኛ ያለንበት ዋቂ በጣም ያሳፍር ነው የሚሰሩ ሰዎችን ማበረታት አለብን አፕሪሼት ማድረግ አለብን እኛ አልሰራነውን ስራ እኮ ነው ይሰራ ያለው እኛ ገንዘብ ሳይኖረን ራሳችንን ክበን ራሳችንን ሆነን ቦታ አስቀምጠን ነው አይደል ብዙ ነገር የምንለው ገንዘብ እኮ አለው እሱ ብዙ ነገር ያየ ሰው ነው ገንዘቡን ግን ለኢስላም ኺርማ ነው ያለው ፊ ሰቢልላህ ነው ያለው እኛ ያልሰራነውን ሩቡን እኮ ነው ይሰራ የሚገኘው ሲሆን ማበረታታት ይገባል እኛ ላደረግነው ነገር ስላደረገልን አላህ Subhanahu Wa Ta'ala የሱን ደረጃ እኛም እንዲወፍቀን ያየን ሞራላችን እንዲነሳ ይገባል እንጂ ጭራሽ በሚሰሩ ሰዎች ላይ መሳለቅ ጣም ያሳፍራል
በጣም ሐቂቃ ራሳችን ልንገመግምና ልንፈትሽበት የሚገባ ጉዳይ ነው። መጀመሪያ ቪዲዮ ላይ ተናግረዋለሁ፣ ሁላችንም ራሳችን እንድፈትሽ የሚያደርገን ጉዳይ ነው። እስኪ መንገድ ላይ ወይንም ጭፈራ ቤት የተለያዩ ሴቶችን መለከት እንችላለን፣ ወንድሞቻችን መለከት እኛ ገብተን እነሱን ገስሰናን እኛ ገብተን እነሱ ወደ እስላም እንዲመጡ ወይንም ደግሞ ያሉበት ድርጊት ገደል ይዟቸው እንደሚገባ መከራቸው እናቃለን። ሁላችንም እንኳን አላደረግንም ይሄን ነገር። ኡስታዝ ኢቤት ሊው ግን ህይወቱን ራሱ አደጋ ላይ ጥሎ ነው የሚገባው። ሲገባ በመስተዋት ይከሰክሱት ይችላሉ፣ ሊገሉት ይችላሉ፣ ብዙ ነገር እኮ ሊያደርጉት ይችላሉ። ይሄን ኡስታዝ ግን ፊ ሰቢልላህ ነይቶ ነው የገባው፣ በገንዘቡም በነፍሱም። ይሄን የሚያደርግ ማን አለ? ብዙዎቻችን እኮ ይሄን ነገር አናደርገውም። የሚሰራን ሰው ስንተች እኛ ምን አድርገናል የሚለውን ነገር ማሰብ ይኖርብናል። ሐቂቃ እኛ ሀገራችን ኢትዮጵያ ላይ በጣም ብዙዎች የኡስታዝነት ማዕረግ ተሰጥቷቸዋል። ነገር ግን ኡን ኡስታዝ የሚባለው ማዕረግ ለማን ነው መሰጠት ያለበት? ምን ስለሚሰራው ነው? ይህም ጥያቄ ውስጥ ሊቀመጥ ይገባል። ዓለም አቀፍ ደረጃ እንደነዚህ አይነት በርካታ ኡስታዞች አሉ፣ ተግባራዊ ዳዕዋን መሬት ላይ አውርደው እየሰሩ የሚገኙት ማለት ነው። እንደነዚህ አይነት ኡስታዞች ሲገኙ አፕሪሼት ማድረግ ሲገባ፣ በለመደ አፍ ግን ሶሻል ሚዲያ ላይ እንተና እንደዚህ ነው እንተና እንደዚህ ነው እዛው እንዲህ አይነት ቆሻሻ ንግግሮችን እዛው እንዲህ አይነት ሰዎች የምትናገሩ ሰዎች እዛው ያዙት። እናንተ ኻቲማ ምን እንደሆነ አታውቁ። የሚሰሩ ሰዎችን አፕሪሼት ማድረግ በዚህ ሰዓት ዓለማችን 11ኛው የምጥ ሰዓቷ ላይ ተመሳሳይ ጾታዎች በተበራከቱበት ሰዓት፣ የሉጥ ህዝቦችን የሚናፍቁ ትውልዶች በሚመጡበት ሰዓት፣ የደጃል አመለካከት ያላቸው ሰዎች በጣም ብዙዎች በተበራከቱበት ሰዓት እንደነዚህ አይነት ኡስታዞች ከ110% ናቸው ዓለማችን ላይ አታገኙ በፍጹም። ህይወቱን አደጋ ላይ ጥሎ መጠጥ ቤት ገብቶ ጭፈራ ቤት ገብቶ እህቶቹና ወንድሞቹን ከጀሃነም እሳት ለማዳን የሚሯሯጥ ማን ነው? እስኪ ጥሩልኝ በስ ማን ነው? ብዙዎች እኮ የሉም። ከ110% ቢገኝ ነው ሁሉም ነፍሲ ነፍሲ ነው የሚለው። ብዙዎቻችን እንደዛ ነው የምንለው። የሚሰራን ሰው ማበረታታት አፕሪሼት ማድረግ ባህላችን ሊሆን ይገባል፣ ልንለምድ ይገባል። ሁሉን ነገር በኔጌቲቭ መመልከት፣ የሆነ ኡስታዝ የሆነ ቦታ ሲገኝ የተገኘበት ምክንያት ሳናቅ ዘለን ፎቶ ተነስቶ ሶሻል ሚዲያ ይለቀቃል። እንትና እኮ እዚህ ቦታ ነው ያለው፣ እንትን እያደረገ ነው፣ ጫት ቤት ስለተገኘ ብቻ ጫት እየቃመ ነው፣ መጠጥ ቤት ስለተገኘ መጠጥ እየጠጣ ነው። ማ አድራና ምን አሳወቀን? እዛ ቦታ የተገኘው ምን ሊያደርግ ነው? ፈተበየኑ፣ ሁሌም አረጋግጡ። አንድን ንግግር ስትናገሩ፣ አንድን ሰው ስትዘልሙ፣ የአንድን ሰው ክብር ዝቅ ስታደርጉ ሐቂቃ ተጠነቀቁ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ነግሮናል እኮ የአንድ ሙስሊም ክብር ከካዕባ ድንጋይ እንደሚበልጥ። ተኸየሉ፣ አስቡ፣ ካዕባ በምን ያክል ደረጃ እንደምናስበው የሙስሊም ወንድሞቻችን ክብር ደግሞ ከዛም እንደሚበልጥ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በዚህ ያክል ደረጃ ረሱል ክብር የሰጡትን ነገር እኛ ወንድሞቻችንን ዝቅ ለማድረግ ለማውረድ፣ ለመከስከስ ደቂቃ አይፈጅብንም። ይህ ነገር ይስተካከል ይገባል። ሱአዝ ዞን እናስወግድ ይገባል። ሑስነ ዞንን እናበራክት ይገባል። መጥፎ ጥርጣሬዎች እናስወግድ። የሆነ ሰው የሆነ ነገር ሲሰራ ለምንድን ነው የሰራው? ምን አድርጎ ነው? ለምንድን ነው? ምን አስቦ ነው? ፈተበየኑ። ሁሌም የህይወት ቃዒዳችሁን ይህን አድርጉ። ፈተበየኑ፣ አረጋግጡ። የሆነ ንግግር ሲመጣላችሁ ማረጋገጥ ሁላችንም እንድንገሰጽበት የሚገባ ጉዳይ ስለሆነ ነው። ይህን መልእክት በዛው አስተላልፍ ቢሆን። ለማንኛውም የኡስታዝ ኢቤት ሊው ታሪክ እና እንዲሁም ደግሞ የተፈጠረው ክስተት ይህን ይመስላል። ብዙዎቻችን ያስተምራል ብዬ አስባለሁ። ብዙዎች ያልዋሉበት ቦታ እናውላቸዋለን። ምንም ነገር ያላደረጉት ነገር አድርገዋል ተብሎ ይዞለማሉ። ሐቂቃ የውመል ቂያማ ግን አላህ ፊት ስንቆም እያንዳንዷ ነገር ትሳባለች። እያንዳንዷ ነገር ሂሳብ ናት። ምናልባትም ብዙ ኸይር ስራችንን በዛች ስራ እናበላሽ ይሆናል። ሀባእን መንሱራ ከሚባሉ ሰዎች አላህ ሱብሓነሁ ወተዓላ እንዳያደርገን ልንጠነቀቅ ይገባል። የኡስታዝ ኢቤት ሊው ታሪክ ለሁላችንም ትምህርት ይሆናል። ኡስታዝ ኢቤት ሊው አውሮፓዎች፣ አሜሪካዎች በጣም የሚፈልጉት ሚሊዮነር ሆኖ ኡስታዝ ነው። ለምን ብትሉ የኢስላምን ቃኢዳ በትክክል የተገበረ ሰው ስለሆነ ነው። በገንዘቡ በነፍሱ በሁሉም ነገር ፊ ሰቢልላህ ወጣ ስለሆነ አውሮፓዎችና አሜሪካዎች ደግሞ ይህን አይፈልጉም። ህዝቡ ማጥመም፣ ማበላሸት፣ መበከል ስለሆነ የሚፈልጉት ያ ነገር ኖ ብሎ ስለወጣ በምታዩት መንገድ እንግዲህ ስሙን እያበላሹ ሀታ የተለያዩ ሀገራቶች ላይ በሶሻል ሚዲያዎች ላይ አውቀው የሚፈልጉት ቪዲዮ ስለሱ መጥፎ ነገር የሚወሩ ቪዲዮዎች ቫይራል እንዲሆኑ እንዲገኑ በማድረግ ሶሻል ሚዲያዎችም ላይ ስሙ እንዲጠፋ እያደረጉ ይገኛል። አላህ ሱብሓነሁ ወተዓላ ይጠብቀው። እኛንም እንደነዚህ አይነት መጥፎ ሰዎች ስተው ከሚያሳስቱ ሰዎችም አላህ ሱብሓነሁ ወተዓላ ይጠብቀን፣ ኻቲማችን ያሳምርልን። ለማንኛውም ተመልካቾች ለዛሬ የነበረኝ ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።